መቼም ያው የሰኞ ዕለቱ ዝግጅት በጣም ጥሩ ነበር። በጣም ብዙዎች እጅ ዘርግተዋል። አንድ የኔ ልብ ወዳጅ ደግሞ የሰለሞን ቦጋለን ለገጣፎ ላይ ለሚያስገነባ ሆስፒታል በጉልበት ስራ ልሳተፍ ነው የሚለው። በጉልበት ወደዚህ ጋበዝ አደርገዋለሁ። በጣም ተወዳጅ ነው። ስታዩ አንተ ራስ ደስ ይልሃል። ግን በደንብ ሞቅ ያለ ጭብጨባ ካልተደረገለት አይወጣምና እባክህ ወደ መድረኩ ሰላም ነው አስፌ? እግዚአብሔር ይመስገን። ሰይፉዬ እንዴት ነህ አንተ? ሁሉ ሰላም? ሁሉ ነገር ሰላም ነው። ክረምቱን ግን አላካበድከው? ምን ላድርግ እንግዲህ፣ እድሜውም አለ እርጅና መጣና ድቅና እድሜውም አለ። በቃ ተጫጫ ነኝ። የዘንድሮ ክረምት እንዴት ነው? ከባድ ነው። ይዘንባል፣ ብርድ አለ፣ ከባድ ነው። ልጅህ አጠገቤ የለም። ጃፒዬ አጠገቤ የለም። ምልህ እንዴት እየሆነ ነው ታዲያ ክረምቱ የሚያልፈው? ሞቃ በምንድን በምን ሙቀት እየተቋቋምከው ነው? በከሰል በከሰል ሙቀት ደስ ይላል። አስፊ ወይ በጣም ነው የምወዳችሁ። ይሄ ሰውዬ በጣም እኮ ብዙ ታሪክ አለ። እንዴት ነበር ግን ስንት ሰው ተገኘ ሰርግ ላይ? መጀመሪያ ሰርግ ላይ ድል ያለ ድግስ እንደነበር አስታውሳለሁ። ኬንያ ነው እዚህ ነው? ኬንያ ጆሮጌን የገባው ዕለት ነው። የጆሮጌን እናት ኬንያዋን ኬንያዋን። ናይሮቢ ነበር ሰርጉ? ናይሮቢ አንደኛው ሰርግ ነበረ። አንደኛው ደግሞ እዚህ አዲስ አበባ ነበር፣ እዚህ አምባሳደር መናፈሻ። አቡጃምቦ ኢትዮጵያ ተባለ። እዛ የት? ናይሮቢ። አዎ ድል ያለ እንዴ! ድል ያለ ኬንያዊት ነች። የምር ነው እንዴ? መሸሻ ይሙት። እንዴት ተለያያችሁ? በቋንቋ ስዋሂሊ አታጠናም ነበረ? ሚሚና ጅዋኪ ስዋሂሊ ባና ጃምቦ ኢትዮጵያ። እኔ ጃምቦ ላይ ነው ያለ ከጃምቦ ከ እኔ በነገራችን ላይ ባለቤትህን ነፍሷን ይማርና ትዝ ይለኛል፣ በተለይ አብረን ሬዲዮ በምንሰራበት ጊዜ አስፋው መሸሻን ሳስብ ወደ ሰሜን ሆቴል አካባቢ ቤታችሁ፣ እውነት ነው በጣም በድሮ ቋንቋ የሞጃ ልጅ ነ ይላሉ አደለ? እኔ ምክንያቱም ያየሁት ነገር ደስ የሚል ቤት ይላሉ። ቤተሰቦችህ በጣም መስተንግዶ ላይ የማይታሙ ደስ የሚል ቤተሰብ ውስጥ ነው ያደግከው። ያን ጊዜ ስታስብ ምን ይሰማሃል? ጥሩ ነበር። ጥሩ ጊዜ ነበረ። በእውነት ነው ጥሩ ጊዜ አሳልፍ ያለሁ። ጥሩ አድግ ያለሁ። ጥሩ አሳድገውኛል ቤተሰቦቼ፣ ስፔሻሊ አባቴ። ተስፍዬስ መሸሻ ይሙት ብላ አጠግብ። ኬንያ ለመኖር የወሰናችሁበትን አጋጣሚ ታስታውሰዋል? አባቴ በተለያየ አፍሪካ ሀገር ውስጥ ይዞር ነበረ በስራ ምክንያት እና ሲሄድ እኛንም ልጆቹንም ቤተሰቡም በአጠቃላይ ይዞ ነው ይሄዳል እና በአንድ አጋጣሚ ኬንያ ናይሮቢ ስንገባ ኬታሊ የሚባል ትምህርት ቤት እንድማር ተገደድኩኝ። አባቴ ያስገደደኝ ኬታሊ መማር አለብህ ተባለ። አዳሪ ትምህርት ቤት ነው እና ኬታሊ ከናይሮቢ 500 ምናምን ኪሎ ሜትር ሩቅ ነው። ከዚህ ከሀረር ማለት ነው። ኤግዛክትሊ። እና እዛ ኬታሊ ተማርኩኝ። ኬታሊ ተማርኩኝ። እንደተመለስኩኝ አዲስ አበባ መጣሁ። አዲስ አበባ ከመጣን በኋላ እንደገና የዚህ የአሜሪካን የሚባል ሀገር አለ፣ የአሜሪካን ሀገር እድሉን አገኘውና ወደ አሜሪካን ሄድኩኝ። ከዛ በፊትም ታንዛኒያ ነበርኩ። በህይወት በጣም አስደሳች ጊዜ ያሳለፍኩበት የምትለው የህይወትህ ምዕራፍ የትኛው ነው? እኔ በህይወቴ በሙሉ አስደሳች ጊዜ ያሳለፍኩት
ምንም ያባቴ ሞትና የሚስቴ ሞት ብቻ ነው ለኔ ከባድ ጊዜ ነበረው። ያም ደግሞ የሆነው ምንድነው ማንድ ቀን ስለተከሰተብኝ ነው። አው ያባቴ መሞት ሚስቴ አጣቀም የሚስቴ መሞት አባቴ አያቅም። ያ ቀን በጣም ለኔ ከባድ ቀን ነበረ። አባቴ አረር ነበረ ተቃለኔ አረርልሽ ነኝ አንደነ ደስ ይክሉ አረር ደስ የሚሉ ብሄር የለም የለም ቦታ የለም። በቃ ማን ከምን መጣ ወዴት ሄደ ምናምን አይደለም። ሰው በሰውነቱ የሚዋደድበት ሀገር የፍቅር ሀገር አው እና ያ ቀለኔ በጣም ከባድ ቀን ነበረ። ባንድ ቀን አባቴን ቀብሬ እንደገና ሚስቴን እዚህ ሀገር መጥቼ ሚስቴን ቀብሬ እንደገና ደግሞ የ13 ዓመት ልጅ ነበር ልጄን ደግሞ ማባበል አለብኝ። ከባድ ነበር ብቻ እሱ ቀን ነው ለኔ ከባድ ቀን የነበረው። ከዛ ውጪ ምን ከዛ ውጪ እግዚአብሔር ይመስገን ከደጋ የተረፍክበት አጋጣሚ አለ? አንድ ቀን በጥርሶቼ ማለም ራሴ ነክሽዋለሁ። ፍንጭት ነበርክ እንዴ ብሩ? አስገጠመ ነው እንዴ? ከዛች ምንም ያ ነው አደረ እኔ መሸሻ ይሙት ምንም እግዚአብሔር ይመስገን። አስፋው መሸሻ ዶ በቃ እዚህ ቦታ ላይ ከመጣሁት የሆነ ነገር ይላል ብዬ አሰብኩኝ። የሆነ ሰርፕራይዝ የሚሆን ነገር አለው ብዬ አሰብኩኝ። አስፋው በደግነት አንተም አትታማም። ብዙ እኔ በግል ማቃቸው በአደባባይ ላይ ወጡ ያሉት ስራዎች እንደምትሰራ ስለማቅ ነው ውስጡን። አሁን ደግሞ ሰለሞን ለሚገነባው ሆስፒታል በጉልበት አግዛለሁ ስትል ነበር። እውነት አቅሙ ቢኖር ይኖሮ ባረገው ደስ ይለኝ ነበር። ጉልበት የለህም? አይ አይመስለኝ። ስለዚህ በምን ይቀር? ስለዚህ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለስሌ አሁን ለሚገነባው ሆስፒታል አንድ ያባቴ ጥሎልኝ ያለፈው ያባቴ መኪና አለ። ያ መኪና ላብረክት ወዳለሁ። ዋው ደስ ይላል። ሰሚኑት ይላሉ ቤታችሁስ ቆሞ አይቻለሁ አቋዋለሁ። ጠቁነት አው አው በፊት ነደው ነበር አንተ? እኔ ነደው ነበር። ያ አንተ ነበር? አው አው ቪታራ ቪታራ ቼ በጣም የሚገርም ቪታራ ነው። ተሸኘኝ ነበር እኮ በሱ ቪታራ። አው አንዱ ለት ሄደንበታል። አው ሬዲዮ ጣቢያ እሱ 54 ነው። 54 አባቴ 54 ነበረው። ተው እንጂ አው 54 ነበረው። ማርሴዲስ ነበረው። ምን ያለ ይለው አለ። ኤኒዌይስ የቀረችኝ ጄዳ የቀረኝ አባቴ ቅርስ ምረው መኪና የቪታራ ነው። ለምን ስለይ ያሰቡን አያሳካበትም? የኛም እኮ ነው አይደል? የሱ ብቻ አይደለም መቼ አይደለም ሆስፒታል ነው። እግዚአብሔር መቼም አታሳምመኝ አይባልም፣ ግን እንደው ቀልል ያለውን አድርገው ነው። ህመም ተለያየ ነው በጣም። ያኔ ያዝ ሲያረገን የምንታከምበት ወይም እናሳክምበት ልጅ ሆስፒታል ስለሆነ እኔ የሰለሞን ሆስፒታል የሰለሞን አይደለሁም የሁላችንም ነው። እውነት ነው ሆስፒታል። እኔ አሁን ብዙ ነገሮች ይገነባሉ፣ ለሚገነቡ ነገሮች ሁሉ አክብሮት አለኝ። ግን ደግሞ ሆስፒታል ሲባል ይበልጥ አንደኛ እድሜያችን እየጨመረ ነው። አዎ በጣም በነገራችን ላይ አሜሪካን ሀገር ኖራ አይተዋል አይደለ? ሲቪኤስ እንዴት ሰው የተሰልፎ መድኃኒት እንደሚቀበል እንዴ! ክንድ በክንድት ክንድ በክንድ። አዎ አዎ እንዴ! በቃ የዳቦ እኛ የዳቦ ቤት ሰልፍ ለመድኃኒት ነው እንዴ? አስፊ እዛ ሰልፍ ላይ የለህም አይደል? የለኝ። ቆሽ አሁን ይሄ እኮ ጥሩነቱ ምንድነው? ሁሉንም በኩል ላይን የሚያይ ሰዎች ሲታከሙ ሲታመሙ እዚህ ሀገር ሂዱ የማይባልበት በኢትዮጵያውያኖች ዶክተሮች እዚሁ ታከሙ ፈውስ የሚያገኝበት የሚድንበትን እድል ለማመቻቸት ነው። እውነት። ስለዚህ አስፋው ደግሞ የአባቱን መኪና ለዚህ ፕሮጀክት ይውል ዘንድ ሰጥቻለሁ ማለቱ እውነቱ ለእኔ ሌላ ጀግና ማለት ነው። እውነት እጅግ በጣም የምወደውን የአባቴን መኪና ይጥቀምም አይጥቀምም ይጉዳም አይጉዳም ለስሌ ለፕሮጀክቱ አድረሻለሁ።
ደስ ይላል በጣም አስፊ በጣም እኔ ደሞ ነው በጣም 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 ነው ማመሰግነው እነት በኢትዮጵያ ህዝብ ስም ነው ማመሰግነው ይሄ ሆስፒታል ተገንብቶ ጤነኛ ትውልድ እንደምንፈጥር እንግዲህ አሁን ያሉን ከ 50% ከ15 አመት በታች ነው እና ይሄን ህፃናት የተሻለ ሆስፒታል ጤነኛ ትውልድ የተሻለ የተመቻቸ ቦታ እንዲኖርላቸው እኔም ያንተም ፍላጎት ነው አዎ ፍላጎት ብቻ ሳይሆን ማድረግ እንችላለንና ይሄ ማሳያ ነው ለኔ እጅግ በጣም ነው ማከብረው ኢትዮጵያ ታክብረው መቼም በጣም አመሰግናለሁ ያስፈውና ለሰለሞን በጣም ደስ ይላል ከዲዮ ዳንዴ ምን በጣም ማለት thank you brother thank you በጣም ደስ ይለም ቢሆን ጥሩ ነው ካሁን በፊት ደግነቱን የጀመረው እሱ ራሱ መኪና በመስጠት ነው አሁን ደግሞ አንተ ደግሞ አባት በውርስ መልክ የሰጠው መኪና እነሆ በረከት አለ በቃ ደስ ይላል ያለውን የሰጠ አይደለም እኔ በዚህ ውስጥ ማየው ከተረፈ ላይ መስጠትና ያለህን መስጠት ይለያያልና አስፋው ሰለሞንም ለኔ ጀግኖቼ ናችሁ እግዚአብሔር ያክብራችሁ በጣም አመሰግናለሁ አስፋው ኑርልኝ እድሜ ከጤና ይስጥ አሜን ጋሽ አስፋው አቤት ደና ይደሩ እሺ ጋሽ ሳይፉ እንደምን አደሩ ዋው እንግዲህ ደስ ይላል አይደል በጣም የእውነት እጅግ በጣም ነው ደስ የሚለው እዙ ላይ ለመጨመር ያህል እንግዲህ አሁን ፊታችን እንቁጣጣሽ አለ ይሄ በዓል ለሙስሊሙም ለክርስቲያኑም እኩል ነው በዓሉና እዛ በዓል ላይ ይሄ ቤት ውስጥ የሚጎዘጎዘው ሳር ወይ ደግሞ ቄጤማ 100 ብር ነው አንድ ስር 100 ብር ነው በርግጠኝነት እና ያቺን 100 ብር በህብረት ለበጎ ባንክ አካውንት ቢያስገባው የጠየቅነው 20 ሚሊዮን ሰው 100 ብር እንዲሰጠን ነው እውነቴን ነው ነግር ይሄ በዚህ ፕሮግራም ታየዋለ እውነት ነው ነግር ማስተዋስ ብቻ ነው የሚፈልገው የዘንድሮን አዲስ አመት ቀጤማ ለህብረት ለበጎ ለሆስፒታላችን ማስገንቢያ ነው ይሄው ዚያድራሻ ጣል በማድረግ ነገን ዛሬ መስራት ማለት ይሄ ነው በቃ የምትመለከቱት ሰይፉ በኤቢኤስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው ሰለሞን ቦጋሌ ሰይፉ በኤቢኤስ እንግዳ ነው እንደው ለተመልካቾቼ ለመጠየቅ ነው መልእክትም ስላለ ከተከታዩ መልእክት በኋላ ሰለሞን ቦጋሌ የመጀመሪያ ልጅ የአዲስ አበባ ዩኒቨርሲቲ ተማሪ ልጅ አዎ ዋው ስንት አመቷ ነው አሁን ወደ 24 የልጅ ነው እንጋብዛታለን ወደዚህ ከተከታዩ መልእክት በኋላ ማርያማዊት ሰለሞን ቦጋሌን ሞቅ አርጋችሁ ትቀበሉኛላችሁ